A Campbellton. Bagapultani. Bagaitan Sanke. Galatum. የግንባራችን ኢህአዴግና የኦህዴድ ሊቀመንበር ክቡር ዶክተር አብይ አህመድ፣ የኦህዴድ ምክትል ሊቀመንበር ክቡር አቶ ለማ መገርሳ፣ የተከበራችሁ የኦህዴድ ዘጠነኛው ድርጅታዊ ጉባኤ ጉባኤተኞች፣ የተከበራችሁ የጅማ ከተማና አካባቢዋ ነዋሪዎች፣ የተከበራችሁ አባገዳዎች፣ ጅማ ጅርቱ፣ የተከበራችሁ አባገዳዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ በዚህ ጉባኤ ተገኝቼ ድርጅቴን ህወሓትን በመወከል መልእክት ለማስተላለፍ እድል በማግኘቴ ከፍተኛ ክብርና ደስታ እየተሰማኝ እንኳን ለዘጠነኛው የኦህዴድ ድርጅታዊ ጉባኤ በሰላም አደረሳችሁ። በገይተን ኢሰንጌ የተከበራችሁ ጉባኤተኞች፣ ከትግራይ ህዝብና ከህወሓት እጅግ የከበረ ሰላምታ እና መልካም ምኞት ይድረሳችሁ። የተከበራችሁ ጉባኤተኞች፣ ክቡራንና ክቡራት፣ ኦህዴድ ለኦሮሞ ህዝብ ፖለቲካዊ መብቶች መከበር፣ ለኦሮሚያ ልማትና ብልጽግና፣ በአጠቃላይም ለሀገራችን ልማት፣ ለዲሞክራሲ እና ህገ መንግስታዊ ፌዴራላዊ ስርዓት ግንባታ ለከፈለው ከፍተኛ መስዋዕትነትና ለሰጠው አመራር ህወሓትና የትግራይ ህዝብ ሁሌም ከፍተኛ ክብር አላቸው። በአሁኑ ወቅት በሀገራችን በአንድ በኩል ኢህአዴግ ባለፉት ወራት በወሰዳቸው እርምጃዎችና በተገኙ መልካም ውጤቶች ከፍተኛ የህዝብ ተነሳሽነትና የለውጥ ፍላጎት በመቀስቀስ ለዘላቂ ልማትና አስተማማኝ ዲሞክራሲ መጠናከር መልካም እድል የሚታይ ሲሆን፣ በሌላ በኩል ደግሞ ፈተናዎችም እያጋጠሙ መሆናቸውን መገንዘብ ይቻላል። ከፊታችን ፈተና ቢጠብቀንም አሁንም ኦህዴድና እህድ ድርጅቶቹ የውስጥ ድርጅት ዲሞክራሲያዊ ትግል በማጠናከር እና የዓላማ አንድነታቸውን ይበልጥ በማጎልበት ለመድረኩ የሚመጥን ብቁ አመራር እንደሚሰጡ እና በዚህም የኢትዮጵያ ህዝቦች የሚሹትን መልካም ለውጥ እንደምናረጋግጥ እተማመናለሁ። በልማታዊና ዲሞክራሲያዊ መስመር ዙሪያ ድርጅታዊ አንድነታችንን አጠናክረን ይህንኑ መድረክም በስኬት በመወጣት አገራችንንና ህዝቦቿን ከፍ ወዳለ ብልጽግናና ዲሞክራሲ እንደምናሸጋግራት እምነቴ የጸና ነው። ይህ ጉባኤም ያለንበትን መድረክ በጥልቀት በመገምገም ኦህዴድ ሰፊው የኦሮሞ ህዝብ የሚጠብቀውን ሰላም፣ ፈጣንና ፍትሐዊ ልማት እንደዚሁም ዲሞክራሲ ለማረጋገጥ የሚያስችሉ ውሳኔዎች እንደሚያሳልፍ ህወሓት ያምናል። ኦህዴድ በኦሮሞ ወጣቶች ዘንድ ለታየው ከፍተኛ የለውጥ ተነሳሽነት ተገቢውን አመራር በመስጠት የኦሮሚያ ልማትና የኦሮሞ ህዝብ ብልጽግና በተለይም የኦሮሞ ወጣቶች ሁለንተናዊ ተሳትፎና ተጠቃሚነት በላቀ ደረጃ ለማረጋገጥ የሚያስችሉ ውሳኔዎችን እንደሚያሳልፍ እተማመናለሁ። የትግራይ ህዝብና ህወሓትም እንደ ወትሮው ከኦሮሞ ህዝብና ኦህዴድ ጎን በመቆም ለሀገራችን ህዝቦች እኩልነትና ዲሞክራሲያዊ አንድነት፣ ለዜጎች ዲሞክራሲያዊና ሰብአዊ መብት መከበር፣ ለሀገራችን ብልጽግናና ማህበራዊ ፍትህ፣ ለህገ መንግስታዊ ፌዴራላዊ ስርዓት መጎልበት፣ ከሙስናና ብልሹ አሰራር ለጸዳ እና ውጤታማ ለሆነ ልማታዊ መንግስት ግንባታ እንደዚሁም ለህግ የበላይነት መረጋገጥ በትጋት መታገላቸውን የሚቀጥሉ መሆኑን አረጋግጥላቸዋለሁ።
ክቡራና ክቡራት ለተደረገልን መስተንግዶ የጅማ ከተማና የአካባቢዋን ህዝብ እንደዚሁም የግባዊን አዘጋጆች ከልብ አመሰግናለሁ። የተሳካ ድርጅታዊ ጉባኤ ይሁንላችሁ። በጌተኒ ሰንጌ ገለቶማ አዱሊስቲዩ ሰብ